بيت يسوع رايح عليك تدسو آوي يسوع يسمع يقادر نتو ودادو تور كو تدو كساتو كفيدو في قرات يا لهيوتو كفيدو في تبس يا تككلة يا كاتو في سجر لجون يتالة كل لا تستطيع إسلام من تلا وندم سفابة دوي كوميسون باهي لما ستات آسيرا هل إسلام المنجس لما قوام تنك تاكسهال بنيل باه ست بشب برونجل تكسو لأسر كتدارجة عندامت كسب دستوراسن أفقدوان ولا زباسون بموتاتو عباسنا سكبرو كذلقه وداد ساباتي ملس نبر كمنجر لاي بدهل نتوش تاسنو لأسر يتدارجو يهجقنا بما أكلاوي كستانيا يسكا جياتوشن أسالفوان لا ديننا لا مسلم مرض بمتاجلو بشبر تونجلو لا أسر تدارقوي يزين جقنا ولا جنات فتريدو ودى بيتاتشو بمقواز زيرالج والدرباتشن كواندم سفا بدوي ولا جنات كار يادرقون قويتا عندن يكتلو نفتم أسرالن أوراتن قويو فالله من قلات يا قيوه يا إسلام وانتمي من ديت بالله من قلت يا غنيوه يا إسلام وانت من دين نفقت يناتني كزفاي كن فوت تبرر بلا ياتي لي من قدوني مالك يا الله مسافر من متو يا درسي ودان تسفر من متو يا درسي ودان تسفر السلام عليكم ورحمة الله وبركاته قدنا يتكبراتو يتكبراتو يزيارا فوغرامات ما تستاتين انه اللي سهولين تبقو ورنا انت ميدرسو يزيارا فوغراماتين ساتن تبقو ورنا انت درسان تزيز يزيارا فوغرام لاي الاسلامين كسكاسي ويمدقمو تقلوك سجن مرجن مرو نسواس النسن يكفلو يالو بسر لالو تاساريوكين يتاساري بيتسلوكين ደግኖችን ምን ዘይረበት ፕሮግራማችን ነው ይሄ የዚያራ ፕሮግራም እንግዲህ በየሳምንቱ የተለያዩ ቤተሰቦችን የታፋሪ ቤተሰቦችን እየዘየረን ወድናንተ እንደምናደርስ የሚታወቅ ነው ለዛሬ ደግሞ የሰፋ ቤተሰብ ጋር ገኛለሁኝ እሺ ሰፋ ማን ነው ደግሞ እሱ ምንድን ነበር በምን አይነት ሁኔታ ነበር ያሳለፈው የሚለውን ከሱ ቤተሰብ ጋር እናደርገውን ቆይታ እንድትከታተሉኝ እጋብዛለሁ በርግጥም ከዚህ የዚያራ ፕሮግራም ጋር ቆይታ ካደረጋችሁ እየተዝናናችሁ ብዙ ቀን እንደምትቀጥሉበት ከአላህ ጋር ባለሙሉ ተስፋ ነኝ አብራችሁን ትቆዩ ዘንድ ግብዣይ ነው የኔ አማካሪ ምስጢር የጠባቂ አኺራ ሰዋሽ ምትተናፋቂ አትለይ ከጎኔ ባክ አትራቀኝ ወድቄ ቀራለሁ የለም ያነሳኝ ወድቄ ቀራለሁ የለም ያነሳኝ ሲማዘር ራስዎትን ያስተዋውቁኝና ወደ ቀጣይ ጥያቄ እንሽጋገራለን ሙሉ መሐመድ ይባላለሁ እስቲ የማን እናት ነው የሰፋ በደዊ የሰፋ በደዊ ሰፋ ስንተኛ ልጅ ነው የመጀመሪያ ልጅ ነው አዎ ሰፋ እንደው መቼ ታሰረ ጊዜ ምን ያህል ጊዜ ሆነዋል ያለፈው አመት ረመዳን የተፈታለት አመት ከበስምንት ወር አካባቢ ማለት ነው እንደዛ ነው የሚሆነው መርሃባ እሺ ማዘር የሰፋ ያያዝ ሁኔታ ምን ይመስላል ይንገሩኝ እንዴት ነበር የታዘው ሲያዝ አቤት ነበር የታዘው አይ አንተ ያዘም አባቱን ቀብሮ ሲመጣ ነው ከመንገድ ሲገባ ያሉት እንደው አላህ ይራህማቸውና አባቱን የት ነበር ሀገር ቤት ወዴት አካባቢ ወደ ጉንቸሪ ጥየዘር አካባቢ ነው ወደ ምን በተው ኦኬ እሺ ለምን እንደነበረ የታሰረው ያው በዲን ነው የታሰረው በዲኑ ነው ምን አደረክ ያሉት ነበር በወቅቱ
እኔ በቁጡ ምን እንዳልተስ እኔ ምንላው ምን እንደ ኦኬ እሺ እንደው እስቲ ሰፋ ከቤተስና እንዲሁን ደግሞ ባከባቢው ምን አይነት ልጅ ነበር በጣም የተመረቀ ልጅ ነው ራሱን የማይስፈልግ ለሰው የሚቸገር ለሰው ሙት የሆነ ልጅ ነው በጣም ቤተሰቦቹን በጣም ያከብር ቤተሰቡ የማት የሆነ ልጅ ነው እኔ እሱን እናቴም ትዳሬም ጎጄም እሱ ነው ሌላ ነገር የለኝም ደስቲ ማዘር ሰፋ ከመታሰሩ በፊት ለሙስሊሙ የመብት ትግል ላይ ምን አይነት እንቅስቃሴ ያደርግ ነበር የሚያቆጥ ነገር ካለ እሱ በጣም ትግል አለው ለሙስሊሙ በጣም እንትን ይላል ይታገላል እሱን አሁን ያው ባለፈው ቤቱን ሲመሰከር እናንተ ከሌነ ከሌ ልታስፈቱ ትግል እያረጋችሁ ነበር እንደዚህ ነው የተባሉት የተመሰከረባቸው እንግዲህ ያው የሐሰት ምስክርነት ነው ይስካይል የተነበረው እንደምታውቁ አው እነሱን ለማስፈታት እየተንቀሳቀሳችሁ ነበር ነው የተባለው ኦኬ እስቲ እንደው ማዘር ማከለይ ከገባ በኋላ ከሱ ጋራ መቼ ነበር የተገናኘው ጊዜውን ቢያስታውሱት አራት ወር ከውስጥ ያው በትን በቢሮ በኩል እንገባለን ያው በቢሮ በኩል እዛ ከገባ በኋላ በስንተኛው ቀን አገኘት የሚያስታውስት ከሆነ ሳምንት ነው በሳምንት በታሰረ በሳምንት ኦኬ እንደው እዛ ሲያዩት በቢሮ በኩል ምን ተሰማዎት በጣም እንደሌለ ነው የሆነው እንጂ ሶቆ አይደለ አዎ በጣም ምን ይጠየቃል እሱ ነገርማ ነገር ነበር እኔ ምንም መነጋገር እንችላለን ደና ነን እንደነ እንጂ እኮ ንግግር እንችላለን የለንም እንዶ ሲያዩት እናት ነውትና የተጎዳ ነገር ነበርው መከንም ቤት መተኛት አንችል መብላት አንችልም በጣም በስቃይ ነበር እሱ ማለትካው አንዲላ ያሳለፉት ነራሳቸው ያቆታል ከመጣፈሩ በፊት ይታሰራል ብሎ ያሰቡ ነበር ሰፋ እኔ በርግጥ አንደንዴው በዚህ እንትን በዲኑ ኦኬ ምናልባት ብዬ አስባለሁ እንደው ማከላቢ ሲሄዱ እሱን ለመዘያ ከፖሊሶቹ በኩል ያለው ነገር እንዴት ነው እሱን ሲደቡ የማመናጨቅ ነገር ነበር ወይስ እንደው በሰላም ግቡ አናግሩት ማን ብለው ነው እንትን ይሏቸው ዛይና ምን እንደያው እስከሚመጡ ድረስ ጠርተውት እስከሚመጡ ቆዩ ዘጋ ሆኖ ይሉናል ወይ እሱ ከገባ በኋላ ነው የሚያስገቡት ያው እንደናይም ማለት ነው አንዳንዴም ደግሞ እኛም ይያለን ይዟቸው ይመጣሉ እንደዛ ነው ታይለሽ ሌላው ክስ ተመስርቶባቸዋል የእነሱን ክስ እንደው አዳምጣውታል ይነ የሌሎቹ እሱ የተከሰሰበት ፍርድ ቤት ሲቀርቡ ወይም ምስክርነት ሲሰማበት የነበረበት ሂደት አለ አይደል? አዎ። ፍርድ ቤት ሄዱ ነበር መጀመሪያ? እኔ መጀመሪያ አስገብንም ነበር። ወለፋልፎ አዎ አልፎ ነው እንጂ መጀመሪያ ማንንም አይገባ። ከሱን አስተምተውታ የተከሰሰበት? የተከሰሰበት አሁን በነብዩ ነው የሚባለው። በነብዩ ስራ ነው። አዎ በነብዩ ስራ ነው። ምን አደረጋችሁ ነው አጠቃላይ? ተፋንተ ምንም ነው ምንም ምንም እንግዲህ ያው ወረቀት በትናላችሁ እንት ትላላችሁ ነው ሌላ ነገር አይደለም ለማስፈታት ሙከራ ታደርጋላችሁ አዎ እና አርሶ እንዲታይ ይከሱ ከሱ ተገቢ አይደለም ነው ምለው ነው ምን አይዋለው እንዴ እነዚህ ልጆች የልጆች አባት ነው ቤት ክራይ ተከራይቶ የሚኖር ልጅ ነው እናት አባቱን ለቃቅሞ የሚያጎርስ ልጅ ነው በየቦታ ያሉት ሰዎች በጣም ይሄ እኮ የሚደገፍ አይደለም ጀርናን የወለደ ቻምጣ ዘንካ ወልግዜ ጀርናናን ትታያለች ምራ የሚስበር አይነናት እንዲትፋፋ ዲኑ የወንድ ልጅ ብርሃን ያለችው ከጎኑ ታዝነይ ከፈም ጀልሞ ፓትሉ ተነሳ ወንድሜ ተራስ ተዲቱ ጀርና ይደናና ያቺ ጎራዲቱ እስቲ አንደው ፍርድ ቤት እየተመላለሱ ነው ራስ ክስም እንዲመሰከረባት እየተደረገ ነውና
من يعني كذي بزي بفردي من ملالس أصلا فوال ما تجمروس كم يتعرس علم يا يتملالس وستاني على جنيه ثاني علم يا من بلو بفردي واي ما يتعلو كترونه ما يتعلو كترونه للا نقاري لم بك عندو كترو ميابز سلمني هون يعني من عندوني او النسون لما شاكنا ونجل ليلة عدل اكي አሁንም ከማከላይ በኋላ ከፈወረ ክሊንቶ እየተጋገሩት አው ክሊንቶ አልወጡም ክሊንቶ አልወጡም ያው ባለፈው በቃጠሎ ተነሳ ዘዋይ ሄደዋል ዘዋይ ከዘዋይ መልሶ ደጃ መጣ ዘዋይ ሄደው ይጠይቁት ነበር አው እንደው ዘዋይ ሲሄዱ የነበረው እንግልት መከራ ስቃይ ምናምን ነበር አው ለምን የለም እነሱን ተንገላቸዋል እንኳንኝ እኛ ምንም አይደለም እነሱን ባስልቀናቸው ነው በስንት ቀናት ያገኛል ከዛ ማግኘት አይቻልም ተብሎ ነበር ወይ? ማግኘት እኛ አላወቅንም ያው አንዴ እዛ ስንል አንዴ ወደዛ ናቸው ስንልም እንጂ ያው በኋላ ተነበበልን ከሌ ከሌ እንደዛ ነው አላሉ ያው ነገሩን አየናቸው ማረደ ቤት ሲሄዱ ቅሊንጦም ሆነ ዙአይ ከዛ በኋላ እንደውም ወደ ቅሊንጦም ከተመለሱ በሂጃብ ላይ እናንተ እነሱ ለመጠየቅ ሲሄዱ የሚያደርጉባችሁ ተጽኖች አሉ? አሁን እኮ ይሉናል ሲላቸው አውጡና እንጨት ላይ ቁጭ አርጉት ይላሉ። ሳይላቸው ደግሞ እንዲሁ እንዲህ ያዝና ይላሉ። ሂጃብ ነገር አይወራም ይቀር። እንደው ሂጃብ ያን ያህል አውልቁ ስቀሉ እንጨት ላይ አድርጉት መባሉ ከህግ አንጻር ነበር ወይስ የራሳቸው የስልምና ጥላቻ ስላለባቸው ነው ብሎ ያስባሉ ማለት ነው? እኔ ጥላቻ ነው የሚመስለኝ። አዎ የጥላቻ ነው የሚመስለኝ እና ጥላቻ ነው የሚመስለኝ። እንጂ እንደ ህግ እንደው የተቀመጠ ነገር የለም ብሎ ነው የሚያስቡት። ኦኬ አሳዛኝ ወይም ደግሞ አስደሳች ገጠመኞች ካሉት ቢያካፍሉን እስቲ። አሳዛኝ ወሲው ነው እንጂ ሌላ ምን አላለው ነው ሁለቴ ነው ቆይ ልጅ ታሰረው አንዴም ከመስጊድ ከየለታስሮ 15 ቀን ታሰረ በሰባት ወጣ እንደገና ይኸው አሁን ድጋሚ ደግሞ ይሄ ሳናስቦ ሳናልም ይሄንን ያመጡት አለ ነው ይኸው እንዶ አሳዛኝ ብሎ የሚገልጹት አሁን እነዚህን ነገሮች ናቸው። እሱ ተደጋጋሚ ስሮች አው መጀመሪያም ታስሮበት ይወጣ በዋስትና ነው። አው አንደኛ አባቱን ቀብሮ መጥቶ ረብት ሳይገኝ አባቱን አዘኑ እንኳን ትንሳኤ ለመጣበት ልብሱ ሳይቀይሩ በአዘን ላይ አዘን ስለሆነ አሳዛኝ ገጠመ። በጣም አሳዛኝ የሆነው እሱ ነው። ሰውም ያዘነበት ይሄ ነው በቃ። እንደው እስቲ በመታሰሩ የሚደሰትበት ነገር አለ በዚህ ጉዳይ? በዚህ ነው መታሰሩ ደስ ይለኛል። ማሻአላ አ ደስ ይለኛል ኢንሻአላ። ሙስሊሙ ለታሰሩ ቤተሰቦች እና ለታሰሩ ወንድሞች የሚያሳየው ድጋፍ እንዴት ይገልጻል? በጣም ጥሩ ጥሩ ነው። አይዟችሁ ይሏችኋል። ሰፋ ለዲኑ ሲል በመታሰሩ የምትቆጭበት ወይም ደግሞ የምታዝንበት አጋጣሚ አለ? እኔ ደስታ የነጥለው አይደለ? አዎ እሺ። እስቲ ስለ ሰፋ ሙስሊም ሁሉም ያውቀው ይገባል ብሎ የሚሉት ነገር ካለ እንደው ሳክላቁም ከተለያየ ነገር የሚገልጽ ነገሮች ካሉ? እሱ እና ማላቁ በጣም ጥሩ ሰው ነው እኮ ነገር ያለው ነው። ምንም የሚቀይሚል የሚወራለት አይደለም። እኔ ከክርስቲያኑም ከሙስሊሙም ምንም በሙስሊም ላይ ደግሞ በጣም እሱ ህፃን ሆኖ ነው ትምርቱን ያቆመው በሱ ነው። በመስራ ላይ ያለ ነበር ለትረት ያደረገው የግል ስራ ይሰራ ነበር? ያ ገኝን ስራ ይሰራለው እንግዲህና ምን ስራ ይሰራ? ተገኘቻል። እስቲ ስለሰፋ ተቀል ያለ ነገር የሚሉን ነገር ካለ ድንብስ ምን ለላ ያው አላህ በሰላም ያስፈታው ዲናችንን አላህ ያስፈልን። አዎ ምንም ዲናችን የሰፋ አላህ ያርቆ ዲናችንን ማይዝናላ ይሄው ራሱ በመልከቱ ስለሰጠን ዲን ነው አልሰጠንም። አላህ እስከመጨረሻው ይተፈታል። ሰሮባሽት የተሰረው ወንድሞቻችን ቤት ይተፈታል ያቋል። በእናታቸው ግያላ ያቋል። ወንድሞቻቸው ግያላ ያቋል። አሜን። ሌላ ምንም እንለዋለን እኛ ሌላ ጥንቃችን እቺ መጣችን እቺ ናት። እነዚህ ደግሞ ያላግባብ አቃጠላች ተብሎ የተባሉ ልጆች አላህ አቃቶን አላህ ያውጣልን። አሜን። በጣም አሳዛኝ ነው። በጣም አላህ አቃቶን አላህ ያውጣልን። እኛንም አላህ ያስቀምጠን ታሪኩን ይቀይርልን። እቺ ታሪክ አላህ ይቀይራት። Ya Rabbana Ya Rabbana Ya Rabbana Awtaat kafatana Ya Ilahi Ya Rabbana
يا ربنا أوطات كفتنا بايرو سنتك له لك أبله نبيه موسى نجان داوته سيراون لتولد يا ركوم ماريا أوطان كفتنا يا أنت مسكين باري وكالو مدير كزيا كبرها زمزمن يا فلك يماين طفوا لامنو بدير عشلة مكوب عوطا كفتنا ريب النت مغر تنش بدي اياك اليازوتنا يزي هذا مسلمو تقلتها كتجمر جمرو ميوقف نقروش علو انه استاذ بكر احمد انه استاذ ياسين رو يلوش مستاذ تاسرو يتفتوان سلزي تقل من ميلوش نقر الله تقلو لدينو كوم تاقل كاسكسو لنورو يتاقل اندي لبيتو يتاقل الا مندي دي ناشنو كوم ما يدين دينو سو لنورو لحبت لذيك لدنيا لبلاش نورو انقوان تقل ايزا لذي بتعم تقلو دسي لنورو بتعم نمتنا مني ماشي لهذا المسلمين بس أنا كرشة يمي أصلًا لفوت ملك تكلا. يا وتقولوا ما هو هنم بيهونو كوس كم يتقرصوا الله متاجرنا إلا بالنعمة له يتقرصون ما برجعون الله همتوا. هولون ما دركوا الله نوينيا مناك مالنا لنا هولون أجرك الله نو من تبقى ونيا. أهم بمن هو يسألني علود بمن دنو متاجرود. أني منو مالنا يميا. الله نيلني. والله هاي نسوم لجوت قالوا تي وسوس لجوت قالوا تي وده سجالة لو وده زيلة لو هاو أوكي بس تدارنا يلجوت شابتنا آه منين لو ببيت كرايني الله وسيني سكسة كمالي لا تدون يا الله الحمد لله ونيم نسوم دم ساسدك ساتا بعد بيت وبيت ما يصير سر سر تين يصدق قات ملكين كيري ولت ملك أو تين ونسوم يصدق قات يا عندي الناس لجوا الله ما صار لجوا الحمد لله هيك وتجني من الله تينا بشت أني أنا كرا لا درقوم الله نو يهني نمي هذا بقلي الحمد لله يا الله نماني من نقر هنا ملوم لم يا باتشون يا زبيني هذا مزمن زبيني الناس عزبون مي ما تقولي لا نقر إلا ما هو نالله صوي نوهم بمركبه كطوفان يدك فرجا كتكو الله يا مالك يا ربنا يا ربنا يا ربنا أوطات كفتنا يا إلهي يا ربنا يا ربنا أوطات كفتنا سيندو كأهدقارا يودمنا درقو قويسا مراتشو اللو ودنا يسكبراتشو عدمات الشاشن أفاتشو انتو قويزان دبرقامي قبجاينو في راسنا استوك اللي مريدة صفاء اهتنش صفاء خلاك شوية خلاك نو سي سلا صفاء يهنا نقر بين مالس يهو الحمد لله يوند النين بحري اندي مالس ولم سيراس النجر انتن يبالي شلال جي بقى الحمد لله ما ننسو دمو يكرب سوانا سلا اندسو ما ننسو نسكر ميشلونا بدعم يالو نجر بدعم الحمد لله مكنسي እስከዛው ድረስ ተፈሩ ውስጥ ማንም ሰው ስለጥቆ አህላቅ ታውቃይ ታውቁ ወይም ስሙውላ ሁላ ትልቅ ልጅ አላት ወይ እስቲ እሱ ትልቁ ልጅ አገን ማንም ሁላ እስከሚባል ድረስ ነው ምክንያቱም ተፈሩ ውስጥ መታየት አይፈልግም ተፈሩ ውስጥ ያሉና አይነስ ባህሮች ታይቶበት አድርጓል በጣም በጫዋነት በቃ በጊዜ ተፈስሞ ተሰጣረ ደስ ይላል በዚህ ተሰጣረ ከዛም በኋላ ባለው ጉዳይ ደግሞ በለዚህ ስለዚህ ዮና የያዘበትን ነገር የሚያሳፍራንገት የሚያስከፋ ነገር አይደለም አልሐምዱሊላህ ለሰደደው ሲሉ ስለዚህ በጣም ነው ወንድሜ ልኩራ ደስ ይላል እንደው ሰፋ ሲያዝ ያያዙ ኔታውን ከአጋጣሚ እንደው አባታቸው አላህ ይራህመውና የፋቸውን ለቅሶ ሲመለስ ነው የያዘውና ማዘር እንደነገሩኝ እስቲ እዚህ ፍተሻ ነበር እሱ ሲያዝ ምንድን ነበር የነበረው ሁኔታ ፍተሻ ሚያብስ አልነበረ ሚስቱ ቤት ባለቤቱ ቤት ነበረ የዛኔ ነበረ ከዛ መልስ
እንትን ብለው ፍተሻስሉ ወደ እንትን ከወደ ማከለይ ኮፈት በኋላ ቤት ማንንም በሌለበት ነው መተው አው በስተኛው ቀን ቤት ማንንም በሌለበት ነው መተው ይፈተሽትና ያስጠላ ነበር የነበረው ነገር በሳፊኛ ባን ኖር ጠጥፈኝ የነበሩት ባለቤቱም በደረሰች ሰዓት የነበረው ነገር ያስጠላ ነበር እንደው ምንድን ነበረች ይፈልጉ የነበረው ያው ብዙ ነገሮች ፈልጓሉ ያገኙት ቁርአኖችን ነው ሲዲዎችን ምናምን ነው ያገኙት ያው ግን መረጃ ብለው ወስደውታል እነዚህ ኢንሻድ ይሁን ኢንሻድ ቁጣው የነሽዳ ምናምን ወይም ደግሞ ማህደራ ይሁን ሀዲሶችን ሊሆን ይችላል ብቻ እነሱ ነገሮች ነው ወስደው እሱ እንደው ያንን ፍተሻ ሲደረግ ማንንም የለም ብለሽኝ ነበር ቤቱ ዝግ ነበር ቤቱ ዝግም ሳይሆን ቤት ምትጠብቅ ነበር ካዲም ነበር እሳቸው እና እሷና ህፃናት ልጆች ነበሩ እነሱ ባሉበት ገብተው ቤቱን ግን በቃ አንዳል ነበር አርገው ነበር የጠበቋት ስትመጣ እሷ ማለት እና በጣም አዝና ነበር ይዛኔ ቁምሳጥን ሁላ ተዘበራርቆ ምናምን ሪስ ያሉ ቃዎች የተጎዱ ቃዎች አሉ ወደፈት ሲሳት ማለት ነውና ምንጣፎች አስነስተው ምናምን በጣም ያው ፍተሻውን ታቋለ እና አንዳንዴ ይሁን ምንም አይነት ነገር እነሱ አንዳንዴ ብዙ ነገሮች የሚመጡት ከስልምና ጥላቻ እንጂ እነሱ ወንጀል የሰራ ሰው እንኳን እንደዚህ አይነት ድርጊት ይደረግበታል ለታስብም ሳይሆን ሁሉም ነገር ህግና ስርዓት አለ እኛ ስንማር የመጣ ነው ህጉን ስንማር የመጣ ነው ህግና አሁን ላይ የሚደረገው ህግ ፈጽሞ የማይገናኝ አይነት ህግ ነው ተቃርኖ ነው ህጎቹና ተግባራዊነቱ የተለያየ ነው በቃ ተግባር ላይ የሚውል ነገር አይተናናቅም ብዙ ጊዜ እኮ አንተ ከታች ጀምሮ ስትማር የነበረው ሲቪክም ተግለሰብ ማለት ስለዚህ ጋር ተብለ ግን ደስ ይላል ህጎቹን ስትማራቸው ደስ ይላል እውነት የሚተገበር ስለሚመስል ማለት ነው ግን ተተግብሮ አለማየት ደግሞ በጣም አሳፋሪ ነው ደግሞ እንደማይተገበር ያው አሁን ላይ ከመነው ነገር ግልጽ ነው በተለይ ያለ ምናልባት እንዲ ተለይቶ ኢንዲቪጁዋል ተደርጎ ሙስሊሙ ላይ የሚሆን ይችላል ወይ ደግሞ ያለው ነገር ብቻ እሺ እንደው እስቲ የሱን ለመዘየር ወደ ማከላዊ ቴጂ ነበረ አዎ ቴጂ እሱን ዴታ አገኘሽ ማለት የመጀመሪያ ጊዜ በጣም ተቀያይሮ ነበር ማለት ተጎድቷል ከነበረው ነገር በጣም ተጎድቷል ምናምን ነው ያገኘነው ስለመጎዳቱ ባይገልጽላችሁ እናንተ አይፈጥስ የተረዳችሁ ያ አይ እሱ ብዙ ጊዜ እንደውም እኔ ካለው ለኔ ለብራዘር ምናምን ይነግራል እንዲህ ነበር ተመትቼ ነበር ምናምን ማዘር ፊት ምንም አይነት ነገር አያወራ እና እኛ ከሷ ደብቆ ነው የሚነግረን ለኛ እኛ ግን ያው በቃ ይሻላል እነሱ ነው እስኪ የመቀበል ነገር ተሷና ከኛ የሚለው ነገር በዛ ይመስለኛል ለኛ ነበር የሚነግረን ወንድምሽ ማከላይ ለማግኘት ስትሄጂ እንደው ፖሊሶቹ እናንተን እሱን ለማግኘት ስትሄዱ ምንድን ነበር የሚሏችሁ የማመናጨቅ ነገር ነበር እንዴት ነው ማለት ሁሌም ባይባል ይኖራል በቃ ከሰው የሆነ ሳንዳንዱ ሰው ይያያል ያሉበት ቦታ ሆኖ እንደዛ ሆኖ ደግሞ የሆነ ትንሽ በባህሪው ረገብ ያለ ሰው ይኖራል ከዛ ግን አንዳንዴ በጣም የሚያስጠሉ ገጠመኞችም ይኖራሉ ስንሄድ አልፎ ተርፎ ገና ስብሰባ ትደርሳለች ሁላ ብለን ጠብቀን ምናምን ከዚህ በኋላ ታገኝ ሲሉ እንባላለን ይሄ ነገር በጣም ያበሳጫል በወቅቱ የሆነ አንተ ጓቅተ ምናምን ለማግኘት ሲያስን ተራርቀን ስለምንገናኝ ፈልጓል ያንን ቀን እነሱ ደግሞ በዛ ሰዓት ተፈቅዶ እንደው ከማከላዊ በኋላ እንትን ወደ ቅሊንጦ ነበር የተዘዋወሩት ቅሊንጦ ላይ እንዴት ነው በምን ያህል በየምን ያህል ጊዜ ሄደሽ ታገኛለሽ ቅሊንጦ እኔ በሳምንት አንዴ ነው የሚሄደው አይመቸኝም ነበር ለተሰራ ጋምናን አሁን ላይ ከፍተት ሲኖር ይሄዳል ባገኘ ሰጋታል ምን ይልሻል ስታው ዛስቲጂ ማለት የት ወደ ቅሊንጦ ላይ ማለት ይነግረኛል በቃ እሱ ሐላፊነት ቦታው ላይ ነበር እሱ ነበር ሁላችንም እንደታላቅነት ብዙ ነገር መስመር ለማዘዝ ይጥሩ አሁን ላይ ደግሞ እሱ ባለመኖሩ ምንም አይነት ክፍተት እንዳይፈጠር እኔም ደግሞ በጣም ከዲንም አንጻር ከዲንም ትምህርት በጣም ጠንክሬ እንድማር እንደሆነ ነው በጣም ብዙ ነገሮች ይነግረኛል እንደ ሐላፊነት ፊትነስ ለፊትነስ የሚሆን ነገር በቃ ብዙ ነገር እንዴት ልበል ታላቅ ለታናሽ የሚመስለው ምክር ሁላ ማለት ነው ለሁላችንም አለ የሰማሽ ወንድም አለ አንተ ላይ እንደዚህ ነው ልቤው ያለው እንዴት ነው እንደሚ ወልቶ መታያ የመድመቅ ያቀለሚ ስብራቴን ጠጋ መዳኒት የመሜ ናፍቆቱ ጠና ብቅ በላለሚ ናፍቆቱ ጠናብኝ ብቅ በላለሚ እዛ ሙስሊሙ ስለሳፋ ሊያውቀው የሚገባው ብለሽ የምትገልጭ ነገር ካለ ማለት አሁን ላይ የሆነ በቃ እንዴት ልበል እስር ላይ ቢሆንም ምን ቢልም በጣም ደስተኛ እንደሆነ ነው የምንረዳው እዛ ቦታ ላይ ምክንያቱም እሱ የሚያውቀው የታሰረበትን አላማ እኛም እናውቀዋለን
እና እሱ በእነዚህ ብዙ ማይቆጣ ሁሉንም ያስባል ስለዚህም ስለሉቹ ምክንያቱም የዚህ አባስ ነው ብዙ ነገር ያስባል ግን የሆነ በቃ በመታሰሩልኝ በሳጭበት ገጠመኞች የሉም እናም ምክንያቱም አላህ ባለታት እንወጣለ በቃ አፍሽሩኛም ስለዚህ አፍሽሩ ነው ይላል ምንም እንዳትጨናነቁ ለደስተኛል ባለው ነገር እኔ ለስለምናውም የሚገባው ነገር በተቻለ መስሉ አቅም የሚመጥረው ብዙ አሰራና መሰራ በየላስብም ምክንያቱም ብዙ ሄዲናችን ብዙ ዋጋም ያስከፍላል ነው አይሰናል ብዙ ታሪኮችን እናቃለን አይደል ከተማን በቃ ያለው ነገር እነዛ በፊት የነበሩ ሰዎች የሰሩትን ያክል እንኳን እኛ ምንም ያክል አንድ ስንዝርም ያክል አልሰራንም ሄዲናችን እሱ ደግሞ ያንን ትንሽ እንደ የሆነ ሚና ተጫውተ እንጂ ይሄን ያክል ሰራም ስለሆነ ነገር አይደል ግን በቃ አልሐምዱሊላህ ብዙ ነገር አድርጓል ያንን ያንቅስቃሴ ተጠልቶም ነው ለስር ይዳረገው ምንም አይነት እንቅስቃሴ ዛሬ ላይ መስጊድ ወዘው ታር ለመስጊድ ደፋ ቀና ማለት ምናምን ብዙ የሚተወደደበት ሰዓት አይደለም እንደው በህዝብ ሙስሊሙ ላይ የተለያዩ እንግዲህ ጥቃቶች መከራዎች መበርታቱ ከምን አንጻር ነው ለተገልጿል ሳንቺ እኔ እንጃ አንዳንዴ ዲነል እስላም ላይ ያለው በቃ ጭፍን ጥላቻ ብዬ ነው ማስበው ምክንያቱም ይሄ ካንተን ጌጃ ያዘ ምናምን ነገር ቢሆን እነት ስለሀገር ሰላም ስለሀገር ደህንነት የሚጨነቅ ሰው ጥሩን ከመጥፎ መለየት የሚያቀሳ ይመስለኝ ማንንም ሰው ከቤቱ በስነ ስርዓት ጫነት ላይ አብዛኞቹ የታሰሩት እኔ በቃ እንዴት ልበለ እንዲ ኖርማል በደጅ በመታቀም እንኳን ከማን ከነ ኡስታዝ አሉ ከሚባሉት ቄራ ልጆች ትንሽ ልጅ ሳይቀር ታስሯል አይደል ሁሉም እናታቸው ጉያ አንድ ቀን እንኳን ደጅ አድረው ወይ ደግሞ መጥፎ ባህሪ ሰፈር ውስጥ ያልተሰማባቸው ሰዎች ናቸው የሰው ልጅ አንተ አስበው በተለያየ መንገድ ነው እስርን የሚለምደው እኛ በፊት ስናቅ ወይ ሊባ ነው ወይ ነፍሰ ገዳይ ነው እስር ቤት እንጂ ማንም ደነኛ የሆነ ሰው ገብቶ እስር ቤት ተሻለ የሚል ማንም ሰው በህሊ ነው ያስበው በቃ ወይ ሰረቀ ወንጀል የሰራ በአጠቃላይ እስር ቤት ወንጀለኛ እንጂ ለማንም ለንጹህ ሰው መኖሪያ አይሆንም ግን አሁን ላይ ያለው ነገር በቃ ከጥላቻ የመነጨ ይመስለኛል ምክንያቱም በቃ እስልምናን ከዚህ ዱንያ ላይ ማጥፋት ይፈልጋሉ አላህ ደግሞ አላለም ጭራሽ ያሰፋን ኢንሻአላህ ይሄ ትግል ከተጀመረ ጀምሮ ሰፋ ሌሎችን ታስሯል ተፋንዶ ይታሰራሉ እስትገምጪ ነበር ወይስ መታይቅ ነገር አለ ማለት ነው ካለው ነገር አንተ ያስፈራል እሱ ይንቀሳቀስ ነበር መስጂድ አካባቢ ምናምን የጀማ እንቅስቃሴዎች አላቸው ምናምን የቻሉት ነክል ለምሳሌ ተቃውሞ ቢኖር ተቃውሞ ግዴታ አንተም ህመም ነው የሙስሊሙ ህመም ወይም እስልምና መጨቆ ነው በዛ ታይም ላይ የነበረው ነገር ታቋለ ሲሰደብ ምን ሲባል ብዙ ነገርና የታሰሩትን ሚስቱ አምባለ ቤቱ ምናምን አላቸው ሲሉስ ጀማ ነበር የና ቡኪ ቤተሰቦች ያሲኑሩ ሁሉም ጋር ይሄዱ ይዘይራሉ በየወሩ ማርሴቶች እነሱ ወንዶች ደግሞ እንደዚህ አይነት እንቅስቃሴ ነበር የሚያደርጉት ማለት የተለያዩ ነገሮችን በመስራት ምናምን በዛ ነገርና ብዙ አይነት ተሳትፎ ነበር ያው በነሱ ዘንድ ተጠፍቶ ከዛ አንፃር ነው ይታሰራሉ ሲሉ አዎ በቃ እኔ የሚገመትኩት ከዛ አንፃር ነው በእንቅስቃሴ ላይ የነበረው ሚና አንቺ እንደህት መታቂ ነገር ካለ ሚና በቃ ይሄን አሁን ለገለጽሽ ነው ሙስሊሙ ለታሳሪና ለታሳሪ ቤተሰቦች የሚያደርገውን ድጋፍ እንዴት ትገልጻለሽ ማለት ለታሳሪ ቤተሰቦች የሚያደርገው ድጋፍ እኔ በጣም ደስ የሚለኝ አሁን ፍትህን ሬዲዮ ራስ በጣም ላመሰግንም ወደው በቃ ያለው ነገር በጣም እንጃ እነተኛ ህመማችንን የሚናገርልን ቻናል ነው ብዬ ነው ማሰበው ለኔ ምክንያቱም አስበው ብዙ ነገር ታመ ውስጥ እርር ይያለ ምትገልጽበት እንደዚህ በቃ እንደዚህ ኦፖርቹኒቲስ ሚዲያዎች ምናምን ሲኖሩ በጣም ደስ ይላል ለምሳሌ አሁን ፌስቡክ ላይ በተቻለ መጠን የሆነ ነገር ተላላ አይደል ሌላው ነገር ቢቀር በቃ አንዳንድ እንኳን እነዚህ አጋጣሚዎች መኖራቸው ጥሩ ነው ሁሌ ህመምን በውስጥ ከመታስተማሙ ያማል በቃ ሰው ከመሬት ተነስቶ እስልምናው ሲነካበት በጣም ይከብዳል እና ያንን ነገር የምታረጋግበት አጋጣሚዎች በመኖሩ አሁን ላይ ያለው ነገር በጣም ደስ ይላል እናንተም እየሰራችሁ ያላችሁት ነገር አልሐምዱሊላህ ከበፊትም ጀምሮ ተሰማው ነበር ደስ ይላል ለፈተሪዶ ወደ በስተ መጨረሻ ማነሳለች ጥያቄዎች ይኖራሉ እስቲ እንደው እህት ነሽ ፍርድ ቤት ይመላለሳሉ ነፍሳና አሁን ታሰሩ ወንድሞች ከዛ ስለ ነበሩ በፍተሻቸውን አዳምጠሽዋል ክሳቸውን ማለት እኔ ብዙ ጊዜ ፍርድ ቤት አልገኝም ያው የመግባቱን ብትይርም የመግባቱን ምድል ላይ ነው አሁን ችሎት ላይ ግን ወጥተው ከሚናገሩት ነገር አንፃር ክሳቸው የተባለው ያው ምንድነው በሽብር ላይ ተባለ ሽብር ምን አድርጋቸዋል እንደው
ስፔሲፊክ ያደርጉት ይሄን ያደርጋቸዋል የታሰሩት ይጠይቃቸዋል እንዲፈቱ ያደርጋቸዋል አዎ እንዲፈቱ ታበረታታላችሁ ምናምን ነገር ያው አሸባሪዎችንም ለማስተታት ጥረት ማድረግ ምናምን የሚል አይነት ክስ ነው ያላችሁ በርግጥ እነዚህ አሸባሪ የተባሉት እነማን ናቸው በርግጥ አሸባሪ ናቸው ለኛ ሷሊህ የሆኑ ወንድሞቻችን ናቸው ከምንም በላይ ትልቅ ቦታ የምንሰጣቸው ምክንያቱም አሊሞች አላህ ብሏል ያሊሞች ደረጃ ከፍ ያለ ደረጃ ማለት ስለዚህ እኛም አሊሞቻችንን እናከብራቸዋለን ትልቅ ቦታ ነው የምንሰጣቸው በእነሱ ዘንድ ሽብር ቢባልም በጣም ያው ቃሉ የማይመጥናቸው ጭራሽ ሊባልባቸው ቀርቶ ፈጽሞ ለእነሱ የሚባል ባይሆንም ግን ከተባሉ ችግር የለውም እንደስምና የሆነ እንዴት ልበለ ቻሌንጅ ነውና የሚገርም ፈተና ስለሆነ አልሐምዱሊላህ ይሁን ካልተፈተንም ማለፋችን የተረበቱ ንጉ የሰርበቱን ንጉስ ሁሉን ያሰለፈው አኺ አንተ ሁሩን ወራ አስዱ አኺ አንተ ሁሩን بتلك القيود إذا كنت بالله مستعصما فماذا يديرك كيد الأبيد እንዲህ አሸባሪ ተብሎ የታሰሩት አካላት ወይም ደግሞ ኡስታዞቻችን አሚሮቻችን መሪዎቻችን ተከሰውበት ግማሹ ነፃ ግማሹ ደግሞ ምህረት አድርገንላቸዋል ወይም ተፈቷል እነሱ ተፈቶ ቀሪዎቹ እስር ላይ እንዲቆዩ ተደረገው አንቺ ከምን አንጻር ነው ታስተጋለሽ በጣም እኔ የሚመስለኝ እነዚህን የሆነ የሙስሊሙን ድምጽ ጠጠለ ማስባል እንጂ እነተኛ በቃ ካንተን ከሆነ ንጽህናቸው እኮ ሲጀምር ማለት ነው አሳሪው ማካል ያቋል ስለነዘናቸው ማንንም ሳይስረዳው በሽ ማለት ነው ከነንጽህናቸው እንደገቡ የሚያቋል ስለመግባራቸውም ይመሰክራል ያሉበት ነገር ማንንም ሰው ለመጥፎ አላማ ገብቶ እዚህ ጋር ወጣ ተብሎ እስኪለምን ድረስ አይጣብቅ አላማው መጥፎ ነገር ከሆነ ጥሩ ነው የሚወጣው ግን ለገባበት አላማ የሚቆም ምክንያቱም ለዲኑ ራሱን አሳልፎ መስጠት የፈለገ ሰው ከሆነ ደግሞ እስከዛ ድረስ ያው ከነሱ እስኪመጣ ድረስ ጠብቋል አይደል የመጣውን ነገር አልተቀበሉምና እንደው እስቲ ከቅሊንጦ በኋላ ቃጠሎ በመካሄዱ ወደ ዝዋይ ተዘዋውሮ ነበር ዝዋይ ምን ያጋጣሚ ነበር ሻንቺ ዝዋይ አፍጅ ያለው ዝዋይ የነበረው ከቅሊንጦ አንጻር እንዴት ገልጻለሽ ያው ቅሊንጦም ዝዋይ ከአንዳንድ ነገሮች ላይ ደስ ይላል ግን በጣም የሚደብር ነበር እኛ በሄድንበት ሰዓት ላይ ይጃባችን ይውራጓጉል ነገር ያረጋው ልቃችሁ ግቡ ምናምን የሚል ነገር ቅሊንጦም ላይ ያለ ግን እዛ ደግሞ እንደ አዲስ ነገር አርጉት የሆነ የዛን ሰዓት ከቃጠሎ የመጡት ከዝዋይ ስረኞች ጋር አተቀላቀሉ ነበር ለብቻም ስለነበሩ ያው ከየቅሊንጦ ስረኛ ተብሎ ስለሚጠራ ስንገባ ያለው ነገር ያስጠላ ነበር የትንሽ ደቂቃ እሺ እንደው የቅሊንጦ ቃጠሎን በማስተካከት አሁን በተጨማሪ ክስ የተዳረጉ ወንድሞች አሉ በርግጥ እነዚህ ወንድሞች ለዚህ ጉዳይ ፈጽመዋል ብለሽ ታስባለሽ ወይስ ከምን አንጻር ነው ይሄ እንደዛ ላስቀመ ምክንያቱም የገቡበት አላማ ሌላ ነው እዚህ ጋር ማለት እንደዚህ የሚፈልገው ተስፋ የቆረጠ ሰው ነው ማለት አቃጥዬ ወጣለው ወይ አመልጣለው ምናምን የሚል አይዲያ የሚመጣው በጣም ተስፋ ከቆረጠ ሰው ወይ በቃ እስር ቤት የሆነ ነገር ብዙ ጊዜ እንትን ከማለት እዚህ ጋር ግን የገቡበት አላማ አለ የገቡበትን አላማ በጣም ይጠኑ ናቸው አብዛኛው ላይ ማንኛውም ሰው ቁሶ ሆኖ ሊፈተን ይችላል ግን አልহামዱሊላህ ዛጋ ያሉት ልጆች ደግሞ እስካሁን ድረስ እስካየነው ድረስ ማንንም ሰው በእንደዚህ አይነት ኬስ ተማሩ ሉጣ ወይ ይቅርታ አድርጉልኝ ብለው ወጣ እስካሁን አልሰማንም አይደል ያ ደግሞ ማለት እነሱም ይሄን ነገር ያደርጉታል ተብሎ በፈጽሞ አይታሰብ ለሙስሊሙ ተገል የምትይው ነገር ካለ አጠቃላይ አይዮ በቃ ነው የሙስሊሙን ተገል በጣም ነው ማደንቀው አሁን ላይ እንደውም ያለው ነገር ማለት እንዲህ ዝም ማለቱ በቃ ካለው ነገር አንጻር ወንድሞቻችንን በጣም ተቃውሞ ምንም ወንድሞቻችንን እስር ከመዳረግ የተሻለ ነገር አምጥቷል ተብሎ ስላልታሰበ ነው እንጂ እንደዛው ራሱ ቢቀጥል በጣም ደስ ይል ነበር ግን ይሁን አሁን ላይ እንደዚህ አይነት ስራ ቢሰራ እንደዚህ አይነት ስራዎች ቢሰሩ የተሻለ ነገር ይመጣል ግን በዱአ አንበርታ ነው ዋናው ነገር ወደ አላህ ካልተመለስን ወደ አላህ ካልበረታን ምንም አይነት ስራ አይገኝም እና ኢንሻአላህ አላህ ካለ ሁሉንም ወንድሞቻችንን ማስፈታቱ ከምንም በላይ ደግሞ መፈታታቸው ብቻ ቁም ነገር ሊሆን አይችልም ምክንያቱም ተፈቱና ቡኪ በጣም ደስ ብሎናል
ከዛ ስር እዚ ጋር ያለው ከቤተሰብ ጎቻቸው ጋር ያለው ሀያት ፈጽሞ የተለያየ ነው በጣም ይበልጣልም ደሙ ግን ከዛ በበለጠ አላህ ደሙ ዲኑንም ቢነስረው አሁን ያለው ነገር ምንም በቃ አህባሽ የሚባል ነገር መስጊዶች ላይ ብዙ መስጊዶች ላይ ያሉት ነገሮች ያማሉ አይደል እንዴ አሁን ላይ እንደልብ ማንም ሙአዚን ጥሩ አሊም ስለሆነ ተነስተ ማስተማር አይችልም ምክንያቱም የበታችሁ መጥቶ ሊኩርኩም ይፈልጋል ምናምን ያ ነገር እንዲቀርልን አላህም በጣም ዱአ ማድረግ አለበት በቃ እሺ ያው በሬዲዮ ኮሚቴው መጥቶ ተከትሎ ትግሉ ላይ ያሉ ጉዳዮችን ብቻ ለመዘገር የተመሰረተች የመጀመሪያ የትግል ራዲዮ ናት። አንቺ ፍትህ ራዲዮን እንደምታዳምጪ ቀደም ብለሽ ገልጸሽልኛል። ስለ ፍሬዶ አሁን ማለት የምትፈልጊው ነገር ካለ እድሉልሽ። ፍሬዶ በጣም ደስ ይላል በጣም ማለት ብዙ ነገሮች የዛኔ በነ አቡኪ ግዜ ምን ሁሉም እነ በድሩ ሁሴን ምናምን በታሰሩ ሰዓት የነበረውን ነገር ስንሰማ በጣም ነበር ደስ የሚለው ምክንያቱም ብዙ ነገሮች ይባላል የሚባለው ነገር ቀጥታ ሁላ እንዴት ነው ድምጻችንም ይሰማ ከምትለው አበራሪ ወረቀት ከሷ ጋር ያለችን ነገር ቀጥታ እሱ ነገር ከቆመ በኋላ ራሱ ብዙ ኢንፎርሜሽኖች ማግኘት ይቻላል በፍትህ ሬዲዮ ነውና ብዙ ነገር እንደዚህ ላልደረሰውም ያደርሳል እንደገና ደግሞ ሀቅን ቢያንስ ሀቅን ለሚሻቱ በጣም ብዙ ነገር መልእክት አለው ብዬ ስለማስብ በጣም ለሙስሊሙ ትልቅ ትልቅ አስተዋጽኦ ያደረገ ሬዲዮ ነው ብዬ አስባለሁ በጣም ነው እናመሰግነው እንዴ ሌላ ተጨማሪ አስተያየት ይሄ ቢሻሻል ቢስተካከል ምትዩ ነገር ካለ ስለ ፍሬዲዮ ፕሮግራሞች ላይ እኔ ቢሻሻል ምንም የሚለው ነገር የለኝም ግን በቃ በዚሁ ቢቀጥል ያለው ነገር በጣም ደስ ይላል ለህዝብ ሙስሊሙ በተመረጣ የምትዩ ነገር ካለ ድሩስሽና በዚህ እንሰናበት በቃ ያው በዱአን በርታ ነው የሚለው ሌላ ምንም ወደ አላህ እንመለስ በዱአን በርታ አላህ ሲፈታ መፈታቸውን ብቻ ሳይሆን ከነስር ጋር አላህ ዲኑንም ነስሮት ዲኑን የበላይ አድርጎት አንድ ላይ እንትን ዲኑን እንዲያመጣ በደንብ በደንብ ወደ አላህ እንመለስ በቃ ሁላችንም ያለንበት አዋል ያው እናቀዋለን ሁላችንም የየራሳችንና ያስጠላል እንዴት ልበል ዱንያዊ ነገር ምናምን ይዞናል አስሆናል አላህ ጋር መላቀቁም ራሳችንን ወነተኛ ለአላህ መገዛቱም ኢኽላስም የሚባለው ነገር ጠፍቷል በደም ወደ ራሳችን ተመልሰን ግን ወደ አላህ ተመልሰን በደም ብሎ አድርገን ግን ለውጥ ይመጣል ኢንሻአላህ እኛ ጋር ካለው ጉድለት እንጂ አላህ ማድረግ ተስኖት አይደለም ሁላችንም እናቀው ነው ይችላል ያደርጋል ግን እኛ ደግሞ ያጠያይቃችን ነገር ምንም የቂናታናል ኢንሻአላህ ነው ራሳችንን እናስተካክል ነው ይያልሻለሽ እና ከዛው በቃ አላህ ለውጥ እንዲያመጣ ነፍሱ እንዲመጣ መፈታታቸው ብቻ ቆም ነገር እንዳልሆነ ያያየነው ምክንያቱም ተፈቱና ወቂ ደስ ብሎናል በጣም ያስደስታል ይዛን የነበረው ደስታ ግን ከዛ ደስታ በኋላ ግን ምን ያህል መስጊዶች መስጊድ የተነጠቁ መስጊዶች አሁን ላይ ሰደቃ ተብሎ በሰደቃ ስም ብዙ ነገር የሚደረግባቸው መስጊዶች ምን ያህል ነው እየተስተካከሉ ያሉት ምናምን እና ያ ነገሮች መስተካከላል ኢንሻአላህ አላህ ለውጡን ያምጣው እንግዲህ እጅግ አድርጌ አመሰግናለሁ እሺ እኔም አመሰግናለሁ أخلي أنت غر وراء السدود أخلي أنت غر بتلك القيود إذا كنت بالله مستعتما فماذا يديرك كيد الأبي ودنا يتكبراتو يفت راديو يزيارا فوغرام عرماج اتشاكين كسفا بيسو غارا يادرق نوكو يسا يهني مثل نبرا ازي فوغرام بزونا غروتشو كاسل لتبتاتو بس كالله غارا بالامولو تفتانان جري ودى عرماج اتشاكين يهن فوغرام يادا متاشو متغنيو نزيل تاساري بيتساووش وطلا يو عبرنن بلا اتشو لسدق فواتشو تنكبا كواتشو اندمي جبا እዚህ ፕሮግራም መልእክቴ ነው ወድና እየተከበራችሁ አድማጮቻችን ይሄን ፕሮግራም አዘጋጅቼ ወድናንተ ያቀረብኩላችሁ አጉዘር ነበር እስከ ሳምንት መልካም ሳምንት ሰላም አለይኩም ወራህመቱላሂ ወበረካቱ አንተ ወንድሜ ነፃነ ጣላት በሐሰ ኩነነ አንተ ኮለኔ ጀግናነ ወንጀል ያልሰራ ንጹህነ መስዋዕት ያንክልን ተሰጭኝ ያደራ ለቃል ታምነሃል ልቤ ባንተ ኮራ ስለ እውነት ስትል አይ
ይታል መከራ ክብራትና ክብራን አድማጮቻችን ለዕለቱ ያዘጋጀነው ፕሮግራም እስካሁን የተከታተላችሁት ነበር። ጠቃሚ መረጃዎችንና በዚያራ ፕሮግራማችንም አሳዛኝና ቆጭት የሚጭሩ ቁም ነገሮችን ዳገኛችሁ ባለሙሉ ተስፋ ነን። የትግሉ ሰለባ የሆኑ ወንድምና እህቶችን ከጎናቸው መቆም ትግሉን መደገፍ መሆኑን ሊታወቅ እንደሚገባ ያስታውስ ለዛሬ ያዘጋጀነው ዕለታዊ